የምግብ ሰብሎችን በራስ አቅም ሙሉ ለሙሉ በሀገር ውስጥ ለማምረት መንግስት ስንዴን በመስኖ ለማልማት ከፍተኛ እንቅስቃሴ እያደረገ ይገኛል። ለመስኖ ስንዴ ልማስራው ውጤታማነት በግብርናው ዘርፍ ላይ አተኩረው የሚሰሩ ልዩ ልዩ ተቋማት ኃላፊነት የተሰጣቸው ሲሆን እንደ አማራ ክልል ይህን ግብ ለማሳካት ከፍተኛ ኃላፊነት ከተሰጣቸው ተቋማት መካከል የአማራ ግብርና ምርምር ኢንስቲትዩት አንዱ ነው። ኢንስቲትዩቱ በስሩ በሚገኙ የምርምር ማዕከላት አማካኝነት የ2014 ዓ.ም የበጋ መስኖ ስንዴ ልማት ውጤታማ እንዲሆን ከፍተኛ ርብርብ እያደረገ ይገኛል። ከእነዚህ የምርምር ማዕከላት መካከል አንዱ የሆነው የጎንደር ግብርና ምርምር ማዕከልም በሰሜን ማዕከላዊና ምዕራብ ጎንደር ዞኖች የመስኖ ስንዴ ልማት ስራው ውጤታማ እንዲሆን ልዩ ልዩ ድጋፎችን እያደረገ ይገኛል። ምርምር ማዕከሉ በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ በዳና ዋጓ ቀበሌ በመስኖ ስንዴ የቅድመ ማስፋትና የመነሻ ዘር ብዜት ስራዎችን እያከናወነ ሲሆን ስራው ያለበትን ደረጃ ለመመልከትና ተሞክሮዎችን ለመለዋወጥ ከፍተኛ የመንግስት የስራ ኃላፊዎች የግብርና ባለሙያዎችና አርሶ አደሮች በተገኙበት የመስክ ጉብኝት ተካሂዷል። በመስክ ጉብኝቱ ስንዴን በመስኖ ማምረት እንግዳ አሰራር መሆኑን በልማቱ የተሳተፉ የሚገኙ አርሶ አደሮች ገልጸዋል። አሁን ግን በግብርና ባለሙያዎች የተሰጣቸው ምክረ ሀሳብ ተቀብለው ማምረታቸው ትልቅ ደስታ እንደፈጠረባቸውም ተናግረዋል። ይሄ በበጋ መስኖ ይህን ይህ መሰለ ውሃ እዚህ ቦታ ላይ መጥቶ ይህም በማብቀላችን ደስ ነው የሚለን። እዚህ ቦታ ላይ ምንም ይህን ወራት ባዶ እንትን እንጂ ምንም ነገር የለውም። ደረቅ ነው የነበር ይህ ቦታ ለውድማ እንኳን አናገኝም። የት ነው ወዲያ ድርባና ወዲያ እየሄረ ነው የምናመጣ ነበር። አሁን ግን እዚህ ላይ ይህን የመሰለ ውሃ መጥቶልና ይህን የመሰለ ህዝብ በማብቀላችን በጣም ደስ ብሎናል። ቢጠናም ሽምብራ በቀረም ጤፍ እዛ ዛንገዳ ምናምን ነው እንጂ የለም አርገነው ማናውቅ። ይህን የመሰለ ደጓሳ መሬት ልማቱን ማናውቀውም ተጠቃሚም አይደለንም የነበር ነው። አሁኑ ደስታ ተዚህ ወዲህ ሊባል አይችልም። አንድያውን ምክንያቱም አሁን ደርሶ እንደገና እንዴት አርገን እንደምናለማ ስልቱን የዚህን ዘርና የመሬቱ አያያዝ እንዴት ሆኖ እንደሚጠቅም ስለተረዳ ነው። አሁን ደርሰን በይበልጥ እኔ ቀድም መሬቱ እንዴት ያለ ጥቅም እንደሚሰጠን በጉጉት ነው ያለን። የመስኖ ስንዴ ልማት ስራው ውጤታማ እንዲሆን የጎንደር ግብርና ምርምር ማዕከል ከፍተኛ እገዛ እንዳደረገላቸውም አርሶ አደሮቹ ተናግረዋል። ማዳበሪያ፣ ዘር በአመጣልነ ዘንድሮ አሁን ይህ ዘር በአመጣልነ ይህ መሬት አይሸፈንም። ቢያደረገውም ማይረባ ሽንኩርት ምናምን አደረገ እንዲሁም ያህል ብቃያ እናይም ነበር እና ያደረገልን ምርምር በጣም ደስ ነው የሚለን። በጣም ነው ይረዳነ። ግብርናዎች በየቀኑ እየተከታተሉ ይህን አድርጉ እንደዚህ አድርጉ እንደዚህ አድርጉ እያሉ በጣም ነው ግዳፍ ያደረጉልን። የተዘዋወሩ እንድንዘራም ያደረጉን እነሱ ነው። የኛው እርግጥ ገበሬው ሽንኩርት ለማድረግ እንደዛ ነው የነበር ሀሳቡ። አሁን ግን ይህን ስንዴ ዝሩ ምናምን አሉን። ብንዘራ ይሁን የመሰለ ለበቀለን ማዳበሪያ የሙያ ግብርናዎች መጥተው እንዴት እንደሚዘራ በመስመር እንዴት እንደሚዘራ እንዴት ውሃ እንደሚሰጥ እኛ ተጀመረ ጀምሮ አልተለዩንም እና እነሱን በእነሱ ግዳፍ በጥሩ ሁኔታ ነው ያደረግ ነው። እነሱ ያሉት የዘራ ነው እና እኛ በተናጠል የዘራ ነው ለይቷል። ለምን የግብርናውን ሙያ የግድ መከተል አለብን ነው አሁን ሁላችንም እየተማማርነ በግላችን ያለነ እንደዛ ስለሆነ በጣም በጣም ጥቅሙ እዚህ ወዲህ ሊባል አይችልም። የዳህና ዋዋ ቀበሌ ግብርና ጽሕፈት ቤት ኃላፊ ወይዘሮ የአምሮት ደረበ አርሶ አደሩን አሳምኖ ስንዴን በመስኖ ለማልማት ፈታኝ እንደነበር ገልጸው በቅንጅት መስራት በመቻሉ ለውጤት በቅተናል፣ የጎንደር ግብርና ምርምር ማዕከልም ከፍተኛ እገዛ አድርጎልናል ብለዋል። እንደ ደንቢያ ስንዴ አዲስም ከመሆኑ አንጻር ስንዴን ለማልማት ስንነሳ በጣም ብዙ ፈታኝና አርሶ አደሩን በኤክስቴንሽኑ ለማሳመን ወደ ስራ ለማስገባት ብዙ ፈተናዎች የገጠሙንና ይህም ሆኖ ግን የግብርና ባለሙያው ከቀበሌ እስከ ላይኛው እስከሚመለከተው አካል ተረባርቦ ደፋ ቀና ብሎ ሌትም ቀንም ሳይል ያው እቅዳችን ለማሳካት ችለናል። ይህን ደግሞ እንትን ስንል ያው የጎንደር ግብርና ምርምር የነበረው ድጋፍ ከፍተኛ ነው። የማዳበሪያና የምርጥ ዘር ድጋፍ አድርጎልናል። እሱንም ደግሞ ሙያ በተጨመረበት እያንዳንዱ ዝርያ አንዱ ካንዱ መቀላቀል እንደሌለበት ለምግብነትም ተፈለገ ለዘር አላማም ተፈለገ ወደሚፈለገው እንትን እንዲደርስ ያደረግነው ጥረት ሰፊ ነው። አሁንም ቢሆን በዛ መልኩ ክላስተሩን ጠብቆ አርሶ አደሩ መዝራት ባለበት ልክ ነው ዘርቶ ያለ። በጎንደር ግብርና ምርምር ማዕከል የማህበራዊ ምጣኔ ሀብትና ስርጸት ተመራማሪ አቶ ስማቸው የደሜ በበኩላቸው ምርምር ማዕከሉ አርሶ አደሩን ተጠቃሚ የሚያደርጉ ልዩ ልዩ ድጋፎችን ማድረጉን ገልጸዋል። የኛ በምርምር በኩል የተደረገው ድጋፍ ምንድን ነው? አንደኛ ቴክኒካል ማለቴ ከምክረ ሀሳቡ ከዝርያው ከአዘራሩ ጠቅላላ እነኝን ቴክኒካል ድጋፍ አድርጎ ስልጠና ሰጥቶ ዘር እንደ ዘር ሶርስ ሆነን ስለምናገለግል ራሱን የቻለ የዘር ብዜትና ምርምር ቴክኖሎጂ ስላለን እነሱ መነሻ ዘር ሰጥተን አርሶ አደሮቹን አሰልጥነን ቁመንም ከግብርና ጋር በጋራ ሆነን
እንዲዘራ ነው ያደረግነው። የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላይ ተክለወልድ በበኩላቸው በአማራ ክልል የመስኖ ስንዴ ልማት ስራው ውጤታማ እንዲሆን ምርምር ኢንስቲትዩቱ ልዩ ትኩረት ሰጥቶ እየሰራ መሆኑን በመስክ ምልከታው ለተገኙ ከፍተኛ አመራሮችና ባለሙያዎች ገለጻ አድርገውላቸዋል። በዚህ ዓመት በተለይ ወደ ቆላማው አካባቢ አምና ወዳልሄድንባቸው በቆላማ አካባቢዎች ላይ በምዕራብ ጎንደር እንዲሁም በጃዊ አካባቢ በጣም በስፋት እንዲሁም ደግሞ በሰሜን ሸዋ ቆላማ አካባቢዎች ላይ የማስተዋወቅ ስራ በስፋት እየሰራን ነው ማለት ነው። ወደ 1000 ሄክታር የሚሸፍን የማስተዋወቅ ስራ እና የዘር ብዜት ስራ እያከናወንን ነው ማለት ነው። ይሄ ነው ዛሬ የምታዩት። ይሄ እንግዲህ በዚህ በጎንደር ግብርና ምርምር ማዕከል እየተከናወነ ያለ 200 ሄክታር የሸፈነ የማስተዋወቅና የዘር ብዜት ስራ ነው ማለት ነው። በመስክ ጉብኝቱ የተገኙት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር ስንዴ በመስኖ ለማልማት እየተሰራ ባለው ስራ ውስጥ ኃላፊነታቸውን እየተወጡ የሚገኙ ተቋማትን አመስግነዋል። ዩኒቨርሲቲዎችንና የምርምር ተቋማችን በየአቅጣጫው እየሰሩ ያሉትን ለሁሉም የክልላችን ዩኒቨርሲቲዎች ምስጋና ለማቅረብ እፈልጋለሁኝ። የእናንተ ድጋፍ አሁንም ተጠናክሮ ከቀጠለ አሁን እንደምናየው ገበሬዎች ብዙ መስራት ይችላሉ። እነሱ ድጋፍ ነው የሚፈልጉት፣ የጎደላቸውን የሚሞላላቸው ነው የሚፈልጉት። በአብዛኛው እንደምናውቀው እኛ ድጋፍ ሳናደርግላቸውም ጭምር ህይወታቸውን ለመብራት እንቅስቃሴ የሚያደርጉ ናቸው። የሚጎላቸውን ስንሞላ ደግሞ አገራችን ያሰባችውን ብልጽግና ለማረጋገጥ የሚያስችል አቅም እንፈጥርላቸዋለን እና ይኸው ጥረታችን ተጠናክሮ እንዲቀጥል። የግብርና ሚኒስቴር ሚኒስትር ዴኤታ ዶክተር መለስ መኮንን በበኩላቸው በዚህ ዓመት የመስኖ ስንዴ ልማት ስራው ስኬታማ እንዲሆን ተቋማት ተቀናጅተው ለመስራት እያደረጉት ያለው ጥረት እጅግ የሚያስመሰግናቸው ነው ብለዋል። በዚህ ዓመት አማራ ክልል፣ ኦሮሚያ ክልል፣ ደቡብ ክልልና አፋር ክልል ላይ ነው ስራ እየሰራን ያለ ነው። ትልቁን ድርሻ እየሰሩ ያሉት ኦሮሚያና አማራ ክልል ናቸው። ያው ዛሬ እንደምታዩት ለዚህም በጣም እኔ መናገር እንፈልገው ሌላውን ኦብጀክቲቭ የምታውቁት ስለሆነ በጣም ማመስገን እንፈልገው አንደኛ የክልል ግብርና ቢሮና ጠቅላላ እስከታች ድረስ ያለው መዋቅር ይህን ስራ ለማስቀጠልና ለማስፋት ያደረጋችሁት ርብርብ እጅግ በጣም በከፍተኛ ሁኔታ ማመስገን እፈልጋለሁ። ከዚህም በተጨማሪ በተለይ ዘንድሮ በልዩ ሁኔታ የተሰራውና እኔም በጣም የሚያኮራ ነው ብዬ የማስበው የምርምር ተቋማቶቻችንን ዩኒቨርሲቲዎቻችንን አቀናጅተን ወደዚህ ስራ የገባንበት በጣም ትልቅ ተሞክሮ ስለሆነ በዚህ ዓመት የተሰራ በሚቀጥለው ደግሞ ከዚህ በላይ ዩኒቨርሲቲዎቻችንም ሌሎች ተቋማቶችንም አካተን ሰፊ ስራ መስራት የምንችልበት እድል አለ። ለዩኒቨርሲቲዎቻችንና ለምርምር ተቋማቶቻችንም ከፍ ያለ ምስጋና ማቅረብ እፈልጋለሁኝ።